ሰላም ጤና ይስጥልን የተወደዳችሁ እና የተከበራችሁ በመላው ዓለም የምትኖሩ እህቶችና ወንድሞች እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። አሁን የመጣሁትኝ አጠር ያለች መልእክት ለማስተላለፍ ነው። በተለይ በሳውዲ አረቢያ የምትገኙ እህቶችና ወንድሞች እንዲሁም ከሳውዲ ውጭ ያላችሁም ሳውዲ ለምትኖሩ ጓደኞቻችሁ እህት ወንድሞቻችሁ ለምታውቁት ሰው በሙሉ ይህን መልእክት ሼር እንድታደርጉ በሎል እግዚአብሔር ስም በትህትና ጠይቃለሁ። ሰሞኑን እንደምታውቁትኝ ሳውዲ አረቢያ እጅግ በጣም ከፍተኛ የሆነ አፈሳ ያደረገች ነው። ኢትዮጵያውያን ወደ እስር ቤት እየተወረወሩ ነው፣ ወንዶችም ሴቶችም። ታንድ አመት በፊት የገቡት ደግሞ መቼ ወደ ሀገር በገቡ እያልን እያዘንን ባለንበት ሰዓት እንግዲህ በእንቅርት ላይ ጆሮ ደግፉ ነው። ሰሞኑን በጣም ኃይለኛ አፈሳ አለ። መቼ ይህ አፈሳ እንደሚቆም አናውቅም። እስከ ዛሬው ቀን ድረስ እንግዲህ ተፍትሹ ቀጥሏል ማለት ነው። ብዙ ወገኖቻችንም እየተያዙ ነው። ታዲያ አሁን ላልተያዙ ሰዎች ይሄ መልእክት ስለሚጠቅም ራሳቸውን እንዲከላከሉ ሁላችሁም ሼር እንድታደርጉ ነው ማለት ነው። ሰው መስመር የምትጠቀሙ፣ ሞባይል የምትጠቀሙና ዜን የምትጠቀሙ እንዲሁም ደግሞ ድባራ የምትጠቀሙ ለሁሉም ይሄ ነገር ያገለግላል። ስልካችን ተጠልፏል። በመላው ዓለም የምትኖሩ አደራ እንላችሁ ሳውዲ አረቢያ ላሉ በሙሉ መልእክቱን አድርሱላቸው። በራሳችን ስልክ የራሳችንን ስልክ ጠልፈው በሎኬሽን እኛ ጋር መምጣት ይችላሉ። ምን እንደምናወራ፣ ከማን ጋር እንደምንጻጻፍ፣ የት እንዳለን በገዛ ስልካችን ሰተት ብለው ቤታችን ድረስ ይመጣሉ። ስለዚህ ስልካችን መጠለፉን ለማረጋገጥ ኮኮብ መሰላል 62 መሰላል አድርገን እኔ ከደቂቃዎች በፊት ስልኬን ፈትቻለሁ እንደዚህ ጽፈን እንልካለን ማለት ነው። ከዛ ሰንድ እንለዋለን። ሰንድ ስንለው ስልካችን መጠለፉን ያረጋግጥልናል። እኔ ስልኬን ከፈታሁት በኋላ የማላውቀው ሰው አሁንም ስልኬን ይሄ ሞባይሌን ጠልፎብኛል ማለት ነው። እንደምታዩት 31 መጨረሻው ማለት ነው። በነገራችሁ ላይ ያው ተመሳሳይ ቁጥር ያመጣል፣ በኋላ ላይ በጽሁፍ አስቀምጥላችኋለሁ። ከዛ ይሄን ለመፍታት ሁለት ጊዜ መሰላልን እጫናለሁ። ከዛ ሁለት ጊዜ መሰላልን ከተጫንኩ በኋላ 00 ብዬ ጽፍና ሁለት ጽፍና ሁለት ቁጥርን ከዛ ሁንም መሰላል አድርጌ ስልኬን እንደዚህ ይፈታለሁ፣ ሰንድለዋለሁ ማለት ነው። አሁን ሰንድ ብየዋለሁ። ያው አሁን ስልኬ ተፈትቷል ማለት ነው። ስለዚህ እንደዚህ ስልካችንን ፈትተን ራሳችንን ከእንደዚህ አይነት ነገር እንጠብቅ። የትኛውን መስመር የምትጠቀሙ እህቶቼ ወንድሞቼ፣ በሳውዲ አረቢያ ውስጥ ያላችሁ ስልካችሁ ስለተጠለፈ ይህንን አሁኑኑ በማረጋገጥ ስልካችሁን ፈትታችሁ ከፈጣሪ በታች ራሳችሁን እንድትጠብቁ፣ በተለይ ደግሞ በገጠር ለሚሰሩ ወንድሞቻችን ይህንን መልእክት እንድታስተላልፉ። ምክንያቱም እንደበቅ ቢሉ መደበቂያ የላቸውም። ስልካቸው ተጠልፎ ቀጥታ ያሉበት ቦታ ድረስ ነው የሚወስዳቸው እና ይህንን ነገር እንድትተባበሩ አደራላለሁ። አመሰግናለሁ። ሳውዲ አረቢያ ውስጥ ነዋሪ የሆኑ ኢትዮጵያውያን በአገሪቱ መንግስት የጸጥታ ኃይላትና ነዋሪዎች ከፍተኛ ወከባ፣ እስርና ዝርፊያ እየደረሰባቸው መሆኑን ለዶቼ ቬለ ዲደብሊው ተናገሩ። እንደ ነዋሪዎቹ ከሆነ የሳውዲ አረቢያ የጸጥታ ኃይላት የመኖሪያ ፈቃድ ያላቸውንም የሌላቸውንም ኢትዮጵያውያን ነዋሪዎች ቤቶች እየዘረፉ ለእስር በመዳረግ ላይ ናቸው። ለስምንት ዓመት ያህል ጅዳ ከተማ ነዋሪ እንደሆኑ የገለጡት አቶ ካሊድ ሲራጅ የመኖሪያ ፈቃድ እንዳላቸው እየተናገሩ ከባለቤታቸውና ሁለት ልጆቻቸው ጋር ለሶስት ቀናት ታስረው መፈታታቸውን ገልጧል። ቀጥታ መጡ። ልክ ከዙሁር በኋላ ከምሳ ሰዓት በኋላ መጡ፣ ሰበሩ። ይቃማለን እያልናቸው እንኳን ሊሰሙን አልቻሉም። በጣም ትልልቅ ግዙፍ ጥቋቁር ሰዎች ናቸው። ሹርጣዎች አሉ፣ ሙባሂሶች አሉ። እና በቃ ተንጋግተው መጥተው ነው ቤቱን ሰብረው የገቡት። ከትናንት ወዲያ አንስቶ እስከ ዛሬ ድረስ የጸጥታ ኃይላቱ ሀበሻ የሚሏቸውን ኢትዮጵያውያን በአጠቃላይ ማሰርና ቤቶቻቸው መስበር መቀጠላቸውን ነዋሪዎች አመልክቷል። የጅዳ ነዋሪ የሆኑት አቶ አህመድ ሁሴን ወከባ፣ እስርና ዝርፊያው መቀጠሉን ተናግሯል። ተደበደበ፣ ህብረተሰቡ ንብረቱን ተወረሰ። ምነው ወግዱ ከተባልን ንብረታችንን እንኳን ይዘን ብንሄድ እንኳን ይገን መኖሪያ ፍቃድ የሌላቸው መኖሪያ ፍቃድ ያለን ቢሆን ወደ ሀገራችሁ ግቡ ብንባል በሰላም ብንገባ ምን አለ እና ህብረተሰቡ ተዘረፈ እያልን አሁንም እየደወልን እንባችን እየተናገርን ነው። እና ሰሞኑን በአበሻ ላይ የሚሰራው ስራ ያለ አግባብ ነው የሚሰራው። ይመጣሉ፣ ቤት ይሰብራሉ፣ ሰብረው ሰውን ይወስዳሉ። እዛ ተከትሎ ሸባብ እየገባ ህብረተሰቡ ተዘርፏል።
ሳውዲ አረቢያ ጅዳ በሚገኘው የኢትዮጵያ ቆንስላ ጽህፈት ቤት ምክትል ቆንስል ጀነራል አቶ ነብዩ ተድላ በበኩላቸው የቆንስላው የሳውዲ አረቢያ የውጭ ጉዳይ ሚኒስትር ኃላፊዎች ስለ ስሩ እንዲያብራሩላቸው ትናንት መነጋገራቸውን ጠቅሷል። ኃላፊዎቹ የተለመደ የሳውዲ ህገወጦችን የመለየት ስራ እንደሆነ እንደተናገሩና በመሃል ግን ህጋዊ ኗሪዎች እንግልት እየደረሰባቸው መሆኑን ቆንስላው ማስረዳቱንም አክሏል። መንገለታታት በዚሁም ቤቶቻቸው ውስጥ ሳውዲ ወታደሮች ገብተው ፍተሻ የማድረግ አይነት ነገሮች እንደደረሰባቸው ተከሰንላቸው። ይሄ ጉዳይ እንዲቆም እንደ ቆንስላ ጽህፈት ቤት ጠይቀናል። ይሄን ጉዳይ ለሚመለከተው የሳውዲ የፖሊስና የደህንነት ተቋሞች እንደሚያቀርቡ ቃል ገብተውልናል። ቆንስላ ጽህፈት ቤቱ በጅዳና መካ ጂዛን መዲናና አባሃ ከተሞች እስካሁን ድረስ ከ700 በላይ የታሰሩ ኢትዮጵያውያንን ማስፈታቱንም አክሏል። የቆንስላ ጽህፈት ቤቱ የሳውዲ የጸጥታ አስከባሪ አካላት በሳውዲ የተለያዩ ከተሞች ላይ የመኖሪያ ፍቃድ ባላቸውም ይሁን በሌላቸው ኗሪዎች ላይ የፍተሻና ያፈሳ እርምጃ እየወሰዱ እንደሆነና ዜጎች ተገቢውን ጥንቃቄ እንዲያደርጉ በማህበራዊ ገጹ መረጃዎችን አውጥቷል። ጉዳዩ የሚመለከታቸው የተባሉትን በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል የስራ ኃላፊ ለማናገር በእጅ ስልካቸው ላይ ያደረግነው ተደጋጋሚ ሙከራ ስልኩ ባለመነሳቱ አልተሳካም። የኢትዮጵያ እዚህ ጅዳ እስር ቤት ነው ያለነው። አምባሲዎቹ አምባሲ የላችሁም መንግስታችሁ አልቀበለም ብሏል እያለ እየደበደበን ደሙ የፈረከሳቸው ሁላ ተመልከት። እዚህ እየተሰቃየን ነው ያለነው። ራቁታችንን የሰው አይን እያለ ወደዚህ ጅዳ እስር ቤት ነው ያለነው። አምባሲዎቹ አምባሲ የላችሁም